ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም እንዴት ሰነበታችሁ የተከበራችሁ አድማጮቻችን? በሸገር 102.1 የቅዳሜ ጨዋታ እንግዳችንን አሁን ይዘን ቀርበናል። ፕሮፌሰር መስፍን ወልደ ማርያምን የቀድሞ የዩኒቨርሲቲ ተማሪዎቻቸው የሚያውቋቸው በጂኦግራፊ መምህርነታቸው ነው። An Introduction to Geography of Ethiopia, Atlas of Ethiopia, The Background of the Ethio-Somalia Boundary Dispute, Suffering under God's Environment, Rural Vulnerability to Famine in Ethiopia, እንጉርጉሮ የግጥም መጽሐፍና ሌሎችም በመምህርነታቸው ወቅት ያሳተሟቸው ጽሑፎች ናቸው። የዛሬ እንግዳችንን የዛሬ ወጣቶች የሚያውቋቸው ደግሞ በኢትዮጵያ የሰብአዊ መብት ጉባኤ መስራችነታቸው፣ በፖለቲካ ፓርቲዎች ተሳትፏቸው እንዲሁም በተለያዩ ጉዳዮች በሚያቀርቧቸው ጽሑፎችና ንግግሮች ነው። ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ፣ የክህደት ቁልቁለት፣ አገቱኒ ተመረን ወጣን፣ መክሸፍ እንደ ኢትዮጵያ ታሪክና ሌሎችም ባለፉት ጥቂት ዓመታት ያሳተሟቸው ጽሑፎች ናቸው። በዛሬው ጨዋታችን እንግዳችን ፕሮፌሰር መስፍን ወልደ ማርያም እንጉርጉሮ በሚል የኮሌጅ ቀን ግጥሞች በሚል ርዕስ በታተመው መጽሐፍ ላይ ያቀረቧቸውና በቅርቡ ዛሬም እንጉርጉሮ በሚል ካሳተሙት መጽሐፍ ላይ የመረጠናቸው ግጥሞች ተፈሪ ያለ ማን በወልደናል ከፕሮፌሰር ጨዋታ ጋር አስማምተና ቀርባቸዋለን። እንደ ሁሉ ጊዜውም ከኛ ጋር የረፍት ጊዜያችሁን ስታሳልፉ ደስ ይለናል። በእኛ በኩል የተመቸ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር አሁን የት ነው ተርሶ? እርጅና ባይፈልግም መጥቷል። እድሜውም እንግዲህ 80ውን 4 ጨምሮበታል። አሁን ሁሉም ነገር ከንቱ ነበር የሚሉበት ያሳለፉት ንትርካ ለመግባባት ያሳብ ግጭት የረገበበትና ወደ መንፈሳዊነት የተመለሱበት ቦታ ላይ ነው ወይንስ እድሜ ጊዜ ይበልጥ ሁኔታዎችን በግልጽ የሚያሳዩት የተገለጠሉት ዘመን ላይ ነው ያሉት? ለወጣቶቹ ለመጪው ትውልድ ይሄን ትቼለት ልሂድ የሚሉበት ቦታ ላይ ነው ያሉት? እኔ ትቶሎ መሄድ ዛሬ አይደለም የጀመርኩት ቆይቷል። በፊት ጀምሮ ያለኝን ለመወርወር ለመስጠት ያው የአስተማሪነት ተግባር የሆኑ ሌላ የለውም ሳደርግ ቆይቻለሁ። አሁንም እስከ መጨረሻው ድረስ ያንን አደርጋለሁ። የሚገባኝን ሁሉ አድርግ ያለው ወይስ አላደረግኩም? አድርግ ያለሁ ብል ደስ ይለኝ ነበረ። ግን ምንድን ነው እችል የነበረውን ነገር አውቀዋለሁ። ማድረግ የሚችሉትን ነገር አላደረግኩትም። ያንን ያላደረግኩት ጭንቅላቴ ላይ የተጫነ ነገር ሁልጊዜም በመኖሩ ነው። እና በሙሉ ነፃነት ማሰብ እየቻልኩ በሙሉ ነፃነት የሚቀበለኝ አካባቢ ውስጥ ብሆን የበለጠ ሰራ እንደነበረ አልጠራጠርም። ግን በዚሁ በጭነት ውስጥ በዚሁ አፈና ውስጥ ተንፈራፍሬ ተቻለኝ ይላል። ምንችለውን ያህል ተንፈራፍሬ ራሱን የራሱን ሀሳብ ተጠራጥረውት ያውቃሉ? ምናልባት ተሳስቼ ይሆን ብለው ሀሳቡን ቀይረው ያውቃሉ? ስለማንኛውም ነገር ፕሮፌሰር ሀሳብ እሱ ነገር አንድ ነገር ጸጸት። ለምሳሌ እኔ በጣም የምፈራው ነገር ጸጸት ነው። በጣም ፈራው አልወደን ጸጸት። ስለዚህ የማደርገውን ነገር ሁሉ በተቻለ መጠን አገላብጬ አይቼ በዚህ በዛ መዝኜ የሚያመጣብኝን ነገር ሁሉ አይቼ ነው የምገባው። እና እስካሁን ድረስ እንደው ክፉ ጸጸት አጋጥሞኝ አያውቅም። ያሰብኩት ነገር
تكلنوت بكلاد اللهم دكان على سببت إيه حسب لا يمت عليهونال إنه تجار مسافر لمسألة ساتم كذي ودي أوندان تياك أوش تناسو بني ما أمرون نزات تياك أوش ماتو نا فلذي ليلا مرمر جمر كل نا ليلا مسافر صاف كل يعني نزانت ياك وش مي مجلس يعني نيجي كارون تناطي مي مولنا ندزي يالش إنه مهدو بجيم بس عين سول كذي بتي ياكينه بترتارير عند سر شو نجا كذا ترار ترشو then تمرم مريالش مرمر شو يتشعله ونت متاعين يبت درجة على اللي تقدر شو تشعلش ندزا ندزاي نتاس تساسبنا علني بروفيسور رسوم عندنا جروني يا منكو سنان هيوت تمانية طوال بالجنةتو تقوم سألو تودونا بر عونس رسو منفسها هيوتني كبلالو هاي ما نوتس برسو هيوتو ستبوت عالو نوينس كبدا ميكايد اندميلوت سبقنا كنا نبي نورم باي نورم كاكفات دا جنت سايشال اي كرم لاينوت اني عون هلت رقارو جاد دبال كشال تياكيشوست هاي ما نوتن انا منفسها هيوتن هلتو اندادلو አንድን ዳል ሆኖ በጳጳሳቱ ለተልታከነ ዘብት ይችላል ራሴ ደግሞ ማኖታዊ አይደለሁ ደግሞ ቀኖና እንትን የለኝም ግን ያው ከኢትዮጵያ ኦርቶዶክስ ቤተክርስቲያን አስተማርቲኝ ንጄ ናሎንስ ካውን ግን መንፈሳዊ ነት አለብኝ ነው ብለው ከዚህ በፊትም ተነጋግረናል ስለ መንፈሳዊነት እና ስለ ሃይማኖት ስለዚህ መንፈሳዊ ነው ተርሶ የዘውትር ጸሎቱ ምንድነው ፕሮፌሰር የዘውትር ጸሎቱ ለነዚህ ሰዎች ልብ ስጣቸው እነቴን ልብ ስጣቸው አገሪቱን ይዘው እንዳይጠፉ ባመኑበት ነገር ሰው ይወደደውም ይጥላውም ደግፎም ይንቀፈውም ሰው ያስቆጣም ያስቆጣም ደፍሮ ለመናገር ያስታሎ ምንድነው ፕሮፌሰር ትምህርት እድሜ ወደ ኋላ የሚጎትቶት ነገር አለ መኖር ነው ድሮም የነበረ ነው ትምህርትም እኔ ትምህርት ምናልባት ሊሆን ይችላል yes ትምህርት ደሞ ለየ ትምህርት አለ እኔ መጀመሪያ ትምህርቴን ስጀምር ዩኒቨርሲቲ ፍልስፍና እሺ እና በፍልስፍና ውስጥ እንዲህ አይነት ነገር እውነትን መከተል ያለምንም ይሉኝታ ከእውነት ጋር መጋፈጥ መጥፎም ሆነ ጥሩም ሆነ እውነትን ፊት ለፊት ሳይሸሹት መጋፈጥ ያስተማረኝ የፍልስፍና ትምህርት ከዛ በፊትም ጠባዬ እንደዛ ለዛ የተዘጋጀ ነበር ይመስለኛል እንደምገምተው ግን እንደው በግልጽ ማስተውሰው የፍልስፍና ትምርቱ ለዚህ ረድቶኛል ይሄ ብቻዬን አስቀረኝ ይላሉ አዎ አዎ ሱ እንዴ ማታ አንዳንድ ሰዎች እኮ ከኔ ጋር አቆጭ ብለው ቡና እንኳን ለመጠጣት ችግሯል እና አለ አንዳንዶች በጣም ቅርብ ጓደኞች የነበሩ ሰዎች ከውጭ ሲመጡ መተው ሊያዩኝ አይፈልጉም እሱን ያየ እንደሆነ እዳን ገባለን ይምላል እና ብቻ ያብቸኛነት አለ ይሄ እንግዲህ ለእምነት ሽምት ከፊ ዋጋ ነው ፕሮፌሰር እርሶ ጥላቻን ይጠላሉ እንዲያውም የርሶን አነጋገር በመውሰድ ጥላቻ የሚጎዳው የሚጠላውን ሰው ነው ነፍሱን ያጣምናል ይላሉ ግን ደግሞ እርሶ ምርር አድርገው ይጠላሉ ማለት ይሻላል ወይስ ምሬት ያለበት ይመስለኛል ይሄ እንዴት ይስማማሉታል ጥያቄሽን አስተካክያ እንዴት አድርጌ ላስተካክለው ምሬት ነው ወይ ጥላቻ ሳስበው ለጥይት ላይ ነገሮች ናቸው
ጥላቻ አለቦት ለማለት በቂ መረጃ አጣሁ። ምሬት አለቦት ምሬት አለብኝ ምንም ጥርጥር የለም። ያንን ምሬት በመረሩ ቃላት ገልጻቸው ይሆናል በመረረ ስሜት ገልጻው ይሆናል ግን ጥላቻ የለኝ። ብዙ ጊዜ እንጃ እንግዲህ ሰምተሽ እንደሆነ ለክማሆን አሜሪካ ጊዜ ዲሳንዱለት ጊዜ እጄ በአንድ ቦታ ስነጋገር ወያኔ ጠላት አይደለም በማለቴ ትልቅ አዋራጭ ሰው ነበር። ወያኔ ጠላት አይደለም ለኔ። ጠላት የለውም እርሶ? እኔ ጠላት የለኝም። ሀሳብ ልዩነት አለን። ግን ጠላት እኮ ማለት ምታጠፊው ነው። ድድራሹን ምታጠፊው ነው ጠላት ማለት። እኔ አናሂሌት በእንግሊዝኛ። እነሱ እንደዚህ አይደሉም ለኛ። እነሱ ተስፋ አለኝ እኛን እንደዚህ አድርገው እንደማያዩ። ፕሮፌሰር ቸኝነት ይስማውታል የሚኖሩት ብቻውትን ነው ብዬ ነው። ቸኛነት አንዳንዴ ነው የሚሰማኝ። ለምሳሌ እዚህ ስትረው ይሄ ሁሉ መጽሐፍ አለ? አዎ። እንደውም መጽሐፉን ቆሞ ስለማይደርሱበት መሰላል ሁሉ አለ። አዎ። እና ይሄ እዚህ ገብቼ ቁጭ ብዬ ስራ በመጀመርበት ጊዜ ምንም የውጭ ዓለም በፍጹም ትዝም አይለኝ። ብቻዬን መሆኔንም ትዝም አይለኝ። ለዚህ ነው ብዙ ጊዜ ቲቪውን አናግረዋለሁኝ ሰው ያለ እንዲመስለኝ። ቤት ውስጥ ሰው ያለ ራስን ለማጣለን ያህል እሱ ይጠቅማል። ብቸኝነት ከመስፍን ወልደ ማርያም። ቀኑ ተሰናብቷል፣ ጨለማው በርትቷል፣ ጨረቃ የጠፋች ምን ሆኑ ኮከቦች? ጅቦች አይፈነጩ፣ ውሾች አይንጫጩ፣ ጨለማው ፍጹም ነው። ነፋስ ጭራሽ አይነፍስ፣ ዛፉ አይወዛወዝ፣ አንድ ወፍ አይላወዝ፣ ሁሉም ጸጥ በያለበት ለጥ። ሰው ሁሉ ምን ነካው? ድምፁ እንዲህ የጠፋው? እኔንስ ምን ነካኝ? እንቅልፍ ማወስደኝ? እኔ ብቻዬን ነኝ በዚህ ደረቅ ውድቅት፣ ልቤ እየቃተተ ጠልቶ ብቸኝነት። ሰው አለው በአገር ማረፊያ ለፍቅር፣ ፈላጊና ተፈላጊ ሁሉ እና ወይ በሙሉ የቀረ የለም ወይ በዓለም አለኔ በምኞት ኩነኔ። ወይ እንደዚህ ሰዋኝ በሐሳብ በትካዜ፣ የት ይሆን ያለሽው አንቺን ግዜ? ምን ታደርጊ ይሆን እንገናኘው? መች ይሆን እለቱ? ምን ይሆን ሰዓቱ? የትስ ይሆን ቦታው? እንዴት ይሆን ውቅያው? እጠብቅሻለሁ ልቤን እየታዘዝኩ። አትቅሪ ፈልጊኝ፣ እፈልግሻለሁ። የምታደምጡት የቅዳሜ ጨዋታን ነው። እንግዳችን ታዋቂው ምሁር ፕሮፌሰር መስፍን ወልደ ማርያም ናቸው። ሰዎች እርሶን ግትርናን ያልኩት ካልሆነ ባይ ያደርጎታል። አንዳንዶች ሁሌም ሁሉንም ሐሳብ ተቃዋሚ ያደርጎታል። ተሳስተቻል፣ እኔን ጨርሶ አላወቃችሁኝም ይላሉ። እርሶ ኮነርስ እርሶ የትኛው ነዎት? እኔ መቼም ራሴን ገምቼ ይሄ ነኝ ለማለት አልችልም። ሰው ነው የሚገምተው እና ሰዎች እንዳጋጠማቸው ቢናገሩ ይችላሉ፣ መብታቸው ነው። ከኔ ጋር አሰርተው በቅርብ ቦታ እድም ደረጃ ከኔ ጋር አሰርተው በቅርብ የሚያውቁኝ ሰዎች፣ ለምሳሌ በዩኒቨርሲቲ ውስጥ ከኔ ጋር የሰሩ ሰዎች፣ ጸሐፊዎች፣ ሌላ ይቅርና
صحابيو تشمر مازفن اندي نو قالو ذن ايه نغر اونت አለበት ማለት ነው ግን አይመስለኝም እንደዚህ ከኔ ጋር አይሰሩ ሰዎች እንደዚህ የሚሉ አይመስለኝም እኔም አልሰማሁም ከእንደዚህ አይነት ሰዎች ቅርብ ከኔ ጋር ከሰሩ ሰዎች ከሚያውቁን ሰዎች እንደዚህ አይነት ነገር አልሰማሁም የምሰማው ከማያውቁኝ በጭራሽ የወሬ ወሬ እንደው መልከንም ማያክሰው እንደዚህ ሲናገር ወይም ሰምቻለሁ ብሎ ሲናገር ሰማለሁ እና ይሄ ምን ይደረጋል ስም ነው አንድ ጥሩ ነገር ልንገርሽ ጥሩ ነገር አይደለም ብቻ እንደው በዚህ በዚህ ነገር ከተነሳ ነው እኔ ድሮ ያው ምን እንደሆነ አይደለም ድሮ ጎረምሳ ሆኜ ነው አንድ ሰርግ ላይ ትዊስት የመጣ ሰሞን ነው በስንት አመተ ምህረት እንደሆነ አላውቅም 50ዎቹ ምናልባት ትዊስት የመጣ ሰሞን ነው እና ዛ ሰርግ ላይ ያ ትዊስት ድሎለን እና አንዲት ልጅ አየሁ አየችኝ እሷም አልኩና ተነስቼ ሄጄ እንደንስ አልኳት ተነሳን አል ነው ትዊስቱም ከዛ በኋላ አርፈን ሙዚቃ ሲጀምር እሷ ምን እንታያለች እኔም እሷ ነው ያለው ዘልዬ ሄዳለሁ ደንሳለሁ አላ አላርፋልኩና ስምሽ ማን ነው አልኩኝ ነገረችኝ ያንተስ አለችኝ መስፍን አልኳት መስፍን ማለች መስፍን ወልደ ማርያም አልኩኝ መስፍን ወልደ ማርያም የዩኒቨርሲቲ ወለችና ያዘችኝ ለቀቀችኝ እጇን ነው ወደ መቀመጫው ሄደች ሄድኩና ምንድነው ከዩኒቨርሲቲው መስፍን ወልደ ማርያም ጠምጸባለሽ ምንድነው ከኔ ጋር አልተጣላሽም እስካሁን ድረስ በሰላም ነበር ጥሩ ነበር እንትናችን ምንድነው ኧረ በጭራ ሆሆ አለ አንተ ስትለኝ የነበረችው እርሶ ማለት ጀመረች አ እንዲህ አይነት ነገር አለ ብላት ብላት በፍጹም ምክንያቱን አልነግርህም ማለት እና እንዲህ ከስም ጋራ ሰውየውን ሳያውቁት ስሙን አውቀው አንድ ነገር ይለጥፉበትና የፈለጉትን ነገር ይናገራሉ እኛ ኢትዮጵያ ውስጥ ደግሞ ይሄ ባህል ነው ነገስታቱ ሁሉ ምን ሁሉ ያለ ነው ደ ትልቅ ነገር አድርገን ያዝ ነው ይመስለኛል ደ ባህል እንግዲህ አብሮኛ ረጀ ነው የሚሉት ፕሮፌሰር አዎ እና አላወቃችሁኝም እንደው ባካችሁ ወቁኝ ይም ብዙ እንደከምበት አይደለም በፍጹም በጭራሽ እኔ በፍጹም እንደዚህ ለምን ብዬም አዳሚ ያሻውን እኔ መሆነን አቀዋለሁኝ አዎ ና ላይ ፈለገውን ይበል ራሱ መብት ነው እውነትን የፈለገ ደግሞ እውነትን እንደምንም ብሎ ጠይቆ ጠይቆ ማግኘት ይችላል ና እኔ ግን ይሄንን ባካችሁ እንደዚህ አይደለም በፍጹም ይሄ በምን ብዙ ጊዜ ያልኩት ነው በእንግሊዝኛ ቃሉ እንጃ በማንኛ እንዴት ራሴን ለማስተካከል you know justifying oneself የለብኝም እኔ አልፈልግም በፍጹም አልፈጠረውበት አልፈጠረብኝ እግዚአብሔር ይመስገን ነፃ ነኝ በዚህ በኩል ነው የሚሉት አዎ
ህይወቱን ሲመለከቱት ፕሮፌሰር እንደው ደውለም ወደፊትም የሚቆጮት ነገር አለ ይቅርታ የሚጠይቁበት ወይንም ሳልሰራው ሳልፈጽመው የሚሉት ነገር አለ ሳልሰራው ሳልፈጽመው ብዙ ነገር አለ ብዙ ነገር አለ ይሁሉም ታዩ ብዙ ጅምር አለ ይንቅሻል እዚህ ውስጥ አው የጥናት ጽሁፍ አው ጽሁፎች አንዳንድ የተሰበሰቡ መረጃዎች አሉ። እኔ ሲሄድ ማንም ከጉዳይ የሚቆጥራቸው የለም ዛት ውስጥ እንደሚገቡ እርግጠኛ ነኝ። ብዙ ውጥኖች እዚህ በኩል እድለኞች አይደለን። ቅድም እንዳልኩሽ ነው እኛ አቀደን ለምሳሌ አንድ ፈረንጅ 5 አመት ፕላን አውጥቼ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ ማለት ይችላል። አበሻ እንደዚህ ማለት አይችልም። ሌሎች ናቸው ለኛ ፕላን የሚያደርጉት እኛ ነው ያሉት። እርግጠኛ መሆንም ስለማይቻል ነው ስለሚቀጥለው አመት አንቺ እንደዚህ ያደርጋሉት ያለሽ ነገር ሁሉ ፈርሶ ታገኛለሽ ሌላ ሁኔታ ውስጥ ገበያለሽ። ግን ለዚህ መዳኒቱ ደግሞ ወጣቶች እርሶን እንግዲህ እንደ ምን ልበለው እንደ አባት መምህር የሚያው ወጣቶች ከስር ቢኖሩና እዚህ ጥናት ላይ ቢጨምሩበት እዚህ ቢካፈሉ ጥሩ ነበር። በምን ጥላስር ነው ይሄ የሚሆነው? you know አንድ ሰው ብቻውን ይሄን ነገር ማድረግ አይችልም። you know የኔ ፍላጎት አንድ ነገር አሰብኩና ነው ያሳቀኝ። እኔ ስደተኛ ብሆን ለምሳሌ አሜሪካ እጂ ስደተኛ ብሆን የተሻለ ኑሮ ኖራለሁ እኮ። ደህና ገንዘብ ይከፈለኛል በየወሩ፣ ደህና ቤት ውስጥ አፓርትመንት ይሰጥኛል፣ በአውሮፕላን በባቡር በምናምን በአውቶቡስ ሲሄድ ሁሉ ለሽማግሌ ተብሎ ልዩ ዋጋ ቅናሽ ይሰጠኛል። እና እንደዚህ አይነት የተቀማጠለ ኑሮ እኮ መኖር ይችላልኝ ባልሰራሁበት ሀገር። ይሄ ነው አሳዛኙ ነገር። ይሄ ነው ባልሰራሁበት ሀገር ባላገለገልኩት ህዝብ ሄጄ በሁሉም ነገር የተሻለ ህይወት ማግኘት ይችላል በስደተኛ። የእርሶ የእድሜ ዘመን መምህራንም ሆኖ በሀገራችን ትልልቅ ቦታ የነበራቸው ሰዎች ዛሬ ስደተኛ ናቸው ፕሮፌሰር፣ እርሶ ለምን አልሆኑ? እኔ እዚህ ነኝ፣ አፈሩ እዚህ ነው ያለው፣ የወጣሁት ከዚህ አፈር ነው፣ ምገባውም እዚህ አፈር ውስጥ ነው። you know የኔ ኢትዮጵያዊነት ይሄንን ችግሩን መካፈል ነው። እኔ ራሴ አልደረሰብኝም የችግር ነው። ብዙ ችግር ደረሰብኝ አይደለም ከሌላው 90% የሚሆነው ኢትዮጵያ የደረሰበት ችግር የደረሰብኝ አይደለም። ነገር ግን ማየቴ እያየሁ የሱን ስሜት እንዲሰማኝ መሆኑ ወደ እኔ እንዲጋባብኝ መሆኑ ያ ነው ኢትዮጵያዊነት። ምን ሌላ አለ ኢትዮጵያዊነት? ያ 90% የሚሆነው የኢትዮጵያ ሕዝብ የሚሰማው ካልተሰማኝ፣ የሱ ስሜት ወደ እኔ ካልተጋባ፣ የሱ ጩኸት ለእኔ ካልተሰማኝ ምኑን ነው ኢትዮጵያዊነት? የት ነው የምሸሸው? ከራሴ እኮ ነው የምሸሸው። በስደት ከራሴ ደግሞ መሸሽ አይቻልም፣ ውስጤ ይዤው ነው የምሄደው። እና ለማናቸውም የመጀመሪያ የጀመርኩት ጥያቄ የጡረታውን ነገር እኔ በጡረታ የማገኘው 30 ዓመት በላይ አገልግዬ 1000 ብር ነው የማገኘው። በስደት ብሄድ ያላገለገልኩት ሀገር ከዚህ የበለጠ አገኛለሁ፣ ከነ ቤት ከነ ምናምን ከነ ሕክምና ሁሉ ጭምር ማለት ነው። አሁን አንቺ የጠየቅሽኝ ጥያቄ ጋር ልመጣልሽ ነው። ልጆች ይዘ ወጣቶች ይዘ በምኑ ነው ልጆች ይዘ ወጣቶች ይዘ? እግዚአብሔር ይመስገንና ልጆቼን ሁሉ በደህና ጊዜ አሳድጌ ጨርሼ በያለበት ሄደው ብቻዬን ቁጭ ብያለሁ። ስለዚህ ለእኔ ለአንድ ሆድ ብቻ ነው እንጂ ሌላ ይህንን
تلك نكر نانجيه تناكر شو ليلوش سوتشين اندزيا سباسبو من بلو عندن نكر لمسرات عندن تقام لما قاقام يو إشال الحساب ولا ما إنه هن عند تادر جيمي فكر ليشي على نكر ومني ألو ما كل جاوا تشونو تقامه إنا ينيا نورو بزاو بالن بتجيزه من تشلو نادرغن كذا بوحالا اجاچون سبسباچو آواچون زغتاچو قچ برو يمن بالبت نو إنا يا انچال شو مندلاقق مندلاقق ميونو يلم يا ايتوبيا ساينس اكاديمي ابال نوت اندي بروفيسور ادلو بروفيسور ليت على الدل بيسطوتنا بهوت كالوم كاليلوم سوتش كار عند ورات يبلو وين تجي يتطو بيتعوتو بيبالو ما نني مرطالو اور جاتا بزو غادنيو تشالوني يلو منجي انغوركستس دساني تام ترو غادنيا نو يلبو داجي نو بزو نغر دل باچر من نغاكر نبره باقوم نغر ليلوچم سوچ اهون زي هاجر يلوم وچ هاجر አሉ وچ هاجر بمنوراچو باحساب تلايتنال ترارقنال نا انت اندالشو قچ بلو وين تچي يتتو يودالو ياسبين قالو دمشو بونا نو نيمود بونا يتتو يلم عند نغر جن زي لاي ما استواس يالبيال بزو سا استوسو لب ما يلو اغاطمو شو يونال ارغتنيا نني بزو سا اغاطمو عند سو يسددنا امريكا وي ما اوروبا يهدنا 30 عامت ቆይቶ አንቺ በጣም በጣም ቅርብ ጓደኛ የልብ ጓደኛ የነበረ ነው እሱ እዛ ከ30 አመት በኋላ ይመጣና እንዲሁ የዱ ያንን 30 አመት እንዲህ አድርገን እንደው ስክትል አድርገውና ዛሬ ከዛን ንቀጥል የሚሉ ሰዎች አሉ አጋጥሙሽኮ አይቻልም ያ ያ 30 አመት ብዙ ነገር አልፎ አልፎ ብዙ ነገር አልፎ ባንቺ ላይ ስንት ኤክስፒሪየንስ አይተሻል ስንት አበሳ ስንት መከራ አይተሻል እዚህ ቁጭ ብለሽ ያ ሰው ደግሞ እዛ በነበረበት ይሄን ሁሉ አላየም ከዚህ ሁሉ ነፃ ሆኖ ደልቶ ተመችቶት ይኖር ነው እና አይጋጠምም ሊጋጠም አይችልም ይፈልጋሉ እነሱ ሊያጋጥሙት ይወልጋል አይችልም አይጋጠምም ትንሽ ጊዜ ይፈልጋል you know na mnaworawum neger anjindalshu bizum minora na imeslenyim salam no gin salam no yonal yelib degmo ndo kelib menager yale ya beshailunta men amen neger saynorbet gabre kristos gara endezi ndo and somako su gara endezi mawrat mechekaachek menan zanez ነጨር ብዙ ሰዎች ሌላ አብርሃም ደሞዝ እሱም ነፍሱን ይማረውና እንደዚሁ ምንም የሚፈራ አልነበረም እኔም ላይ እንደው ልክልክን የሚነገረኝ ሰው ነበር ብዙ እንደዚህ አይነት ሰዎች ዛሬ የሉ አሁን ልክልክ ሆኖ የሚነግሩት የለም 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 አይ በዝም ብሎ ነው አባዶ ሜዳ ሚሰድ ወይ ሞልቷል
በሐሳብ ልክ ልኩን ምናግሩት? አዎ የለም ደስ ይለው እንትና አሁን አብርሃም እንዛት አሁን ነገር እኔ ጽፌ እንደሆነ እኔ አብርሃም ሳይው ደስ ይለኛል ያነበበ እንደሆነ በቃ ቤትስ ሱናው ዱቱ ዱ ዱ ይሄም ቀበለውን ቀበለዋለኝ አልቀበለውን አልቀበለውም የሱም ላይ እኔ እንደዙ በሙሉ ልቤ ነግረዋለሁ ነግረውን እና ምንም የለንም በማቃ ታዲያ ቅርሾ ደም አይፈስበትም በፍጹም በጭራሽ ደስ ብሎን ወዳጅነታችን ይከተል ነበር ሁሉ ጊዜ የለም አሁን እንደዚህ አይነት ነገር የለም አሁን አንድ ነገር ጽፌ እስቲ አንብብልኝ ምለው ሰው የለም ወይ አንብቦ ባግሩም ነው በጣም ድሮ እንደም አንደም እንደዚህ የሚል ነው ወይ ደግሞ በልዩ አይን አይቶ ሌላ መነጽር አድርጎ አይቶ ሌላ ነገር እኔ ያላሰብኩትን ሁሉ ጨምሮ የሚነግረኝ እና የሚያበላሸው አለ ይህንን አልፈልግም አቻ እኩያ የሆነ በአስተሳሰብ ማለቴ ነው ሰው ማግኘት ነው እንግዲህ ይመስለኛል ባለፈውም ብቸኛ ነኝ ብለውኛል ፕሮፌሰር አንዳንድ ጊዜ ብቸኝነቱ አብሮት የኖሩት ወዳጅ ሲረቅ ወይንም በህይወት ሳይኖር ሲቀር አንድ እሱ ነው በርሶ ጉዳይ ግን ምናልባት ባሎት አቋም ባለውት የፖለቲካ ተሳትፎ ይርቆታል ሰዎች በጣም ብዙ አሉ እንደ ጓደኞች እኔ ጓደኞች እንላቸው አንዳንዶች ለምሳሌ ከውጭ ሀገር ሲመጡ በጣም ቅርብ ጓደኞች አሉ እኔን ጋር መገናኘት አይፈልጉም ደግሞ ከሱ ጋር የተገናኘ እንደሆነ አደጋ አለው እንደዚሁ ይባላሉ ስለሚፈሩ ሰዎች ይሸሹኛል እኔ ምን ይገባኛል አላዝንባቸው ምን እንደዚህ ማዛ እንደዚህ ከታዘነኩ በኢትዮጵያ ህዝብ በሙሉ ነው ተታዘነኩ የትን እንደዳለን ታዲያ እንደዚህ ሆነ መግባባት አለ መረዳት አለብን ያንዱ ያንዱን ችግር መረዳት አለበት ለምን እኔ ምክንያት ሆናለሁ ባይመጣ ይሻላል የተወደዳችሁ አድማጮቻችን በሸግር 102.1 ሬዲዮ የእንግዳ ዝግጅትን እያቀረብንላችሁ ነው። ማዛብሩ ካንጋፋው ምሁር ከፕሮፌሰር መስፍን ወልደማርያም ጋር ያደረገችው ጫወታ የዛሬው በዚሁ ይደመደማል። ሳምንት ሰባተኛውና የመጨረሻው ክፍል ይቀጥላል። ፕሮፌሰር እርሶ ብዙ ከወጣቶች ጋር ይገናኛሉ እንግዲህ ምክር ይሰጣሉ እና አሁን እድል ስጦት ብል ለወጣቶች ለሀገራችን ወጣቶች ምን ይላሉ? ከበድ ያቄ ነው መማር ማንበብ በተቻላችሁ መጠን ለመጻፍ ከመሞከራችሁ በፊት በደንብ ያንብቡ። ጸጉሩን የሚስተካከሉት እት ነው ፕሮፌሰር? እነዚህ ሞኖ ሌሎች የእንግዳችን የፕሮፌሰር መስፍን ወልደማርያም ጫዋታዎች በመጨረሻውና በሰባተኛው ሳምንት የእንግዳ ዝግጅት ሳምንት ይቀርባሉ። ሸገር የናንተ ነው።